በአዲስ አበባ ከተማ ከሚሰበሰበው ደረቅ ቆሻሻ ከመኖሪያ ቤቶች የሚመነጨው ትልቁን ድርሻ ይይዛል። ቆሻሻን ለይቶ አለመጠቀምና የቆሻሻ አወጋገድ ስርዓቱ አለመዘመን ደግሞ ጎልቶ ከሚታዩ ችግሮች መካከል ይጠቀሳል። በእነዚህና ሌሎች ችግሮች ላይ ተመርኩዞ የመፍትሄ ምክረ ሀሳብ ላይ ያተኮረ የተቀናጀ የደረቅ ቆሻሻ አስተዳደር ማስተር ፕላን ጥናት ይፋ ተደርጓል። በአውደ ጥናቱ ላይ የአዲስ አበባ ከተማ ጽዳት አስተዳደር ኤጀንሲ ዋና ዳይሬክተር ዶክተር እሸቱ ለማ አዲስ አበባን ውብና ጽዱ ለማድረግ ባለፉት ዓመታት የተሰሩ ስራዎች ውጤታማ ነበሩ ብለዋል። ይህንን የበለጠ ለማሻሻል ደግሞ በጥናት ላይ የተመሰረተ የቆሻሻ አወጋገድ ስራ ዝርጋታ ላይ ትኩረት ሰጥተን እየሰራን እንገኛለን ነው ያሉት። ንጹህ አየር የምንወስድበት አካባቢዎች ችግር የነበረባት ከተማ ከመሆኑ ጋር ተያይዞ በርካታ የቆሻሹ ቦታዎችን ወደ ፓርኮች የተቀየሩበት እውነታዎች አሉ ማለት ነው። ይሄ እንዳለ ሆኖ ገና የሚቀሩን መስተካከል የሚገባቸው መስራት የሚገባቸው በርካታ ስራዎች እንዳሉ የተረዳንበት ሁኔታዎች አሉ። ይሄ እንዳለ ሆኖ እንግዲህ እነዚህ አሁንም መቅረፍ ያልቻልናቸው መስተካከል ያልቻልናቸው ጉዳዮችን በጥናት መመለስ ደግሞ በጣም ተገቢ ነው። በዚሁ መሰረትም ከአዲስ አበባ ዩኒቨርሲቲና ከሌሎች 3 ከፍተኛ የትምህርት ተቋማት የተውጣጡ ምሁራን በተቀናጀ የደረቅ ቆሻሻ አስተዳደር ማስተር ፕላን ጥናት ላይ ተሳትፈው የጥናት ውጤቱን ይፋ አድርገዋል። ዶክተር ሽመልስ ከበደ በአዲስ አበባ ዩኒቨርሲቲ የኬሚካልና ባዮ ምህንድስና ትምህርት ክፍል መምህርና ተመራማሪ ናቸው። በአውደ ጥናቱ ላይ አነጋግረናቸዋል። በአዲስ አበባ ከተማ ያለው የደረቅ ቆሻሻ አወጋገድ ብክነት የሚታይበት መሆኑን ጥናቱ ያሳያል ብለዋል። በከተማ ውስጥ የሚወጣው የቆሻሻ መጠን ወደ 2900 ቶን ፐር ደይ ነው፣ ወይ በቀን የሚመጣው የቆሻሻ መጠን። ከዛ ውስጥ ከ10-12% ነው ወደ ኢኮኖሚው የሚመለሰው። ይሄ ማለት ብዙ ቆሻሻው ወደ ቆሻሻ መጣያ ቦታ ነው እየሄደ ያለው። ያ ማለት ወደ ኢኮኖሚ መመለስ ያለብን ቆሻሻ እየባከነ ነው ማለት ነው። እሱም ብቻ ሳይሆን ከተማዋ የደረቅ ቆሻሻ ስትጠቀምበት የነበረውን ለረጅም ጊዜ በመሙላቱ ምክንያት ሌላ ችግር እያመጣ ነው። ምክንያቱም ተጨማሪ ወይም ደግሞ ሌላ አማራጭ የቆሻሻ መጣያ ወይ ደግሞ ቆሻሻን መልሶ የመጠቀም ልምዳችንን ካላሳደግን በስተቀር የከተማዋን ከቆሻሻ ጋር ተያይዞ ያለውን ችግር የማንፈታበት ደረጃ ላይ እንደርሳለን። በሚቀጥሉት 20 ዓመታት የደረቅ ቆሻሻ አወጋገድን በማዘመን ዘርፉን ለኢኮኖሚ ማዋል በሚቻልበት ሂደት ላይ ጥናቱ ምክረ ሀሳብ ያቀርባል። ከተማ ውስጥ ያለው የደረቅ ቆሻሻ ማስወገጃ ቦታ አንድ ነው። እሱም ረጲ ያለው ማለት ነው። ወደዛ የሚሄደው የቆሻሻ መጠን ከተማ ውስጥ ከሚመነጨው ከ70-73% ነው። ቅድም ያለውን 10% እስከ 12% መልሶ የመጠቀምን ጨምረን ሌላው ያለ አግባብ በየቦታው የሚጣል ቆሻሻ ነው ማለት ነው። ስለዚህ ይሄ ጥናት ያንን አሳይቷል። ስለዚህም ይሄ ጥናት ብዙ ያተኮረው ያሉትን የቆሻሻ መጠን መወሰን፣ የቆሻሻ ውስጥ ያሉ ወደ ኢኮኖሚ መልሰ ልንጠቀም የምችላቸውን አይነቶች መለየትና በዛም ላይ ተመርኩዞ ለሚቀጥሉት 20 ዓመታት ይህንን እንዴት አድርገን ወደ ኢኮኖሚ እንመልሳለን፣ የህብረተሰቡን የከተማዋንም የቆሻሻ አወጋገድ እንዴት ማሳደግ እንችላለን የሚል ጥናት ነው ያካተት ነው። በአውደ ጥናቱ ላይ ከፌዴራልና ከከተማዋ የተውጣጡ ባለድርሻ አካላት ተሳትፎ አድርገዋል። የቂርቆስ ክፍለ ከተማ ጽዳት አስተዳደር ጽህፈት ቤት ኃላፊ አቶ ዘሪሁን ዘለቀና የለሚኩራ ክፍለ ከተማ ጽዳት አስተዳደር ጽህፈት ቤት ኃላፊ አቶ ኩምሳ መገርሳ በበኩላቸው የጥናት ውጤቱ ገቢራዊ ሲሆን በዘርፉ ግንዛቤን ለመፍጠርና የተሻለ ስራን ለመስራት እገዛ ይኖረዋል ብለዋል። በየጊዜው የሚጠኑ ጥናቶችን በትክክል ማውረድ አለበት። ያንን የወረደውን ነገር ደግሞ ድጋፍና ክትትል ቁጥጥር ተግባራዊነቱን በደንብ መከታተል፣ ጠንከር ያለ ስምሪት መስጠት፣ ያንን የሚቆጣጠር ተፈጻሚነቱን በደንብ በየጊዜው እየተከታተሉ መሄድ ነው። ባይዘ ለብቻው እንደ ጽዳት አስተዳደር ኤጀንሲ ይህን ከተማ ማጽዳት ውብ ማድረግ አንችልም። ምክንያቱም በርካታ ስቴክሆልደር ተቋማት ጋር በደንብ መስራት ይጠይቃል። እንግዲህ በተሰጡን ምክረ ሀሳብ መሰረት ደረቅ ቆሻሻ አወጋገዳችን ትንሽ የህብረተሰቡ ንቃተ ህሊና ላይ መስራት እንዳለብን አመላክቶናል። ስለዚህ ሰው ደረቅ ቆሻሻ እንዴት ነው ማስወገድ የሚችለው? መርዛማ የሆኑ ቆሻሻዎች እንዴት ነው ማስወገድ የሚችለው? የት ነው ማስቀመጥ ያለበት? እኛስ እንዴት ነው የምናሰባስበው የምናጓጉዘው? ከዛስ በኋላ እንዴት ነው ወደ ሀብት ምንቀይረው የሚለውን የተለምዷዊ አሰራር አሁን ወደ ዘመናዊነት ያመጣ ጥናት ነው። ከአንድ አመት በላይ ጊዜ መፍጀቱ የተነገረለት ይህ ጥናትም ከአሰራር እስከ ፖሊሲ ማዕቀፍ ማሻሻያን በውስጡ ይዟል።